ነብር አይበላቸውም እባብም አይነድፋቸውም ጊንጦን ሁሉ ይረማመዱታል በበረሃው ያሉት ባህታውያን ኢትዮጵያውያን ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የጻርስጣላ ቤተሰቦች በመላው ዓለም የምትገኙ እህት ወንድሞች በሙሉ በልውል እግዚአብሔር ስም እንደምሰነበታችሁም እንዴት ናችሁ ሁሉ ሰላም ስራ ኑሮ ጤና ባላችሁበት ሁሉ መልካም ነው እግዚአብሔር አምላክ ከሁላችን ጋር ይሁን ሀገራችን ኢትዮጵያን ሃይማኖታችን ኦርቶዶክሳዊ ተዋሂዶን እግዚአብሔር በቸርነቱ ይጠብቅልን ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በምህረት በቸርነቱ ከተባረከ ዘመን ያድርሰን ይህንን ክፉ ጊዜ አሳጥሮልን መልካምና ሰላማዊ ከሆነው ጊዜ እንዲያደርሰን የእግዚአብሔር አምላክ መልካም ፈቃድ ይሆንልን በተረፈ በሌላው ዓለም የምትገኙት ወንድሞች በሙሉ በልዑል እግዚአብሔር ስም እንደምንሰነበታቸው እያልኩ ዛሬ እባብ አይነድፋቸውም ነብርም አይበላቸውም በጅንጡ ላይ ሁሉ ይረማመዱበታል እነዚህን የመሰሉ አባቶች በሀገራችን ስላሉም ስለ እነሱ ትንሽ የማጫወታችሁ ይሆናል በተለያየ የበረከት ስራ እየተሳተፋችሁ በሀሳብ ከጎን የሆናችሁ የምትረዱኝ እግዚአብሔር ያክብርልኝ እናንተንም የሚራዳችሁን ሰማት የሚራዳችሁን መልአክ የሚታደጋችሁን ሰማዕት እግዚአብሔር ይዘዝላችሁ ይዘዝልንም አሜን መብራህን ግዝትነማርያም በምልጃ ቃል ኪዳንዋ አትለየን እባብ አይነድፋቸውም ጅንጡም አይነካቸውም ነብርም አይነካቸው ዝም ብለው እግዚአብሔርን እያገለገሉ በብቃት የሚኖሩ አባቶች በኛ ዘመናሉ ለምሳሌ ሌለውን ከመሄዴ ወደ ሌላ ታሪክ ከመግባቴ በፊት ካሁን በፊት እሬት ሲመገቡ የኖሩት አባት ብዬ ስለ አባ ገላው ነግሪያችሁ ነበር አባ ማርያም እኛ አባት ፀበላት ማርያም ወርከየ ማርያም እዛ አካባቢ የተወለዱ የሚኖሩ አባት ናቸው ጎረጎር ማርያም ከስቡራኑ ቅዱሳን ከነ አባ ምሰሶ ከነ አባ ማውራ ከነ አባ ላሽኝ እና ደንቆሮ እና አባ ሙሴ መራዊ ጋራ እየተገናኙ ሰማያዊ ህብስትን ይመገቡ ነበር። ያም ብቻ አይደለም ጎረጎር ማርያም ያሉት ቅዱሳን በጉባኤ ወስነው አንተ ስታስተምር በዞር ክብቱላ ስትሄድ ሬቱን እንድትበላ ለአንተ ማር አድርገንልሃል ለሌላኛው ህዝብ ደግሞ መማር አድርገነዋል ብለው ባርከውላቸው በአደባባይ እየዞሩ ሬቱን ጉምድ ጉምድ እያደረጉ ይበሉት ነበረ አሁን በህይወት የሉም የአባታችን በረከታቸው ይድረሰና ታዳሳቸው መነበር አይበላቸውም ነበር ይታዘዛቸው ነበር ይህንን ስላችሁ አዲስ ነገር ልትነገረ ነው እንዴ እንዳትሉኝ ክርስቲያኖች አባቶቻችን እናቦነ ገብረ መንፈስ ቅዱስ እናነ ሳሙኤል ዘደብረ ዘገዳ መዋሊ እናቦነ ሳሙኤል ዘደብረ ወገግ ሌሎችም ብዙ ትላልቅ አባቶቻችን የቤተ ክርስቲያን ቅዱሳን ነብርን መናብርትን አናብርትን ያዟቸው ነበረ አናብስት ይታዘዟቸው ነበር አናብስት እቃቸውን ሁሉ ጭነውላቸው እነሱን ተሸክመቸው ከቦታ ቦታ ይታዘዙ ነበረ ይህ ብቻ አይደለም አህየውን ከገሌ ሀገር መልእክት አድርስ ብለው ሲልኩት አድርሶላቸው የሚመለሱ ብዙ እናት አባቶቻችን በታሪክ በገርላት በስንክሳሩ በተለያዩ ቅዱሳት መጽሀፍት ውስጥ እናገኛቸዋለን ነገር ግን እነዚህ ታሪክ ከትቧቸውም መጽሐፍ የተጸፈላቸው ታቦት የተቀረጸላቸው ገድላቸው የተደረሰላቸው ናቸው አሁን እየነገርኳቸው ያለሁት መጽሐፍ ያልተጻፈላቸው በሕይወት ያሉ ታሪካቸው ያልተነገረላቸው ብዙም ህዝብ ያልተረዳቸው ነገር ግን ብዙ ደስ የሚያሰኝ እኛም ተስፋ የሚሆን ወንጌልን በተግባር የሚያስተምሩ አባቶች ዛሬም በኛ ዘመን እንዳሉ ልታውቁ ይገባል የእኛ ዘመን ትውልድ አንድ በሽታ ጥሎበታል አደገኛ ቫይረስ አደገኛ ወረሽኝ እርግጥ ነው መጽሐፍ እንደተናገረ በዚያን ጊዜ ብሉኝ ብሉኝ የሚሉ መምርሃንና ሊቃውንት ሊቃውንተ ቤተ ክርስቲያን በአለም ሁሉ ይበተናሉ ግን የሚሰማቸው የለም ተብሏል ይህ እንዳለውነውም አሁንም ቢሆን ትክክለኛ ወንጌልን የሚሰኩት። ህዝቡን ወደ እግዚአብሔር የሚመልሱት ፈራ እግዚአብሔር ጽርቅን ከእውቀት ጋር የያዙት አባቶቻችን ከቤተ ክርስቲያን ተገለው ተሳደው ነው ያሉት የተሳደዱት ደግሞ እውነትን በመናገራቸው አተዋሹ አትስረቁ በማለታቸው ብቻ እንጂ ሳያውቁ ቀርተው አይደለም ሌቦና ወንበዴው ደግሞ ሌባና ወንበዴው ከሆነው መንግስት ጋር በመመሳጠር እና በመመሳሰል ቤተ ክርስቲያንን እያወቀ ካህናትን እያተረማመሰ ህዝበ ክርስቲያኑን ብምንታው የየናጣ አለ ይህንን ታዳ እነዚህ ህሬት እየበሉ እባብ የማይነድፋቸው በበቃት ከእግዚአብሔር ጋር የሚገናኙት አባቶቻችን ጸሎት በእውነቱ ይርዳ ነው ምክንያቱም እነሱ የምስክር ወረቀት የላቸውም ምስክራቸው መንፈስ ቅዱስ እንጂ ጽድቃቸው በሀተም በተሰጠው መንግስት ባዘጋጀው ወይም ደግሞ ከቤተክነት በተሰጠው ወረቀት ሳይሆን በፈሪያቸው የሚታወቀ እሬቱን የሚበሉ አባቶች ምትሀት አይደለም አባገለው በረከታቸው ይድረሰንና በአደባባይ ሲበሉት በይኔ በብረቱ አይቻለው ሌሎችም አባቶች አሉ ለምሳሌ ማብርሃን ዲማ የነበሩት ምንም ልት ብቻ እይበሉ ከአመት እስከ አመት የሚኖሩ እና አባ ገብረስላሴ ዝናብ እየጣለባቸው እሳታቸውን ዝናብ የማያጠፋባቸው ገብርዬ ሌሎችም አባቶች እነ ነብዬ ልውል በእኛ ዘመን እንዳዳም መሬት ያለቀሰችላቸው ዝናብ ደም ያነባላቸው ደመና ደመናው ውሃ ቋጥሮ ሄድ ነበር ይንታ ነብየ ሲያርፉ ግን ደም አነባ ደመና ዝናብ ነበር የሚያወርደው አሊያም በረዶ ነበረ የእንታ ነብየ እረፍት ረፍት ጊዜ ግን ደም አነባ ይሄ በእኛ ዘመን የተፈጠረ ታሪክ ነገ ለትውልድ ታሪክ ሁኖ የሚቀመጥ የህቡአን ልጆች ናቸውና ህቡአን አባቶቻቸው ህቡአን ወንድሞቻቸው ታሪካቸውን በደብ አድርገው በጉልሁ በደማቁ ይጽፉታል ያስቀምጡታል ምክንያቱም ከእነሱ ዘንድ ያለውን መረጃ ማንም እንደፈለገ እንደተመቸው አይተረጉመውም ማንም ደግሞ ሰርቄ የላጥፈው ብሎ አይችልም ስለዚህ እግዚአብሔር ስለ አባቶቻችን ብሎ በእውነቱ ሰላማዊ ከሆነ ጊዜ አድርሰንላለሁ እና በሀገራችን በኢትዮጵያ ብዙ ቅዱሳን አባቶች አሉ በተለያየ የሰሜኑ ክፍል የደቡብም የምስራቁና የምርአቡ ክፍል ላይ ሁሉ አሉ እኛ የማናውቃቸው ግን ስለ እኛ ሰላም መሆን ሁል ጊዜ ድምፅ አራዊቱን ግርማ ሌሊቱን ጸብ ታግሰው የሚጸልዩ አባቶች አሉ ታዳ የእነሱ የአባቶቻችን ጸሎት ኢትዮጵያን እስካሁን አቆይቷታል የቤተ ክርስቲያን ሙከት ሁሉ የተነሰውን መርዝ ሁሉ እግዚአብሔር በምረት እንድመለከተው ያደርጋል እንጂ እኛማ ነቢዩ ዳንኤል እንደተናገረ አልቦ በዚ መዋእል ይ ንጉስ ወኢ መስዋዕቲ ወኢ ሃበ ኣለ ይላል በዚያን ጊዜ ንጉስም የለም ካህንም የለም መስዋዕትም የለም በቤተ መቅደሱም ትክክለኛ ጣነን የሚያሳርግ ይጠፋል ብሎ ነቢዩ ዳንኤል ነግሮን ነበር ነቢዩ ዳንኤል ይህን ትንቢስ ሲናገር ልክ ዛሬ ነብር እንደማይበላቸው አባቶች እሱም በአንበሳ ጉድጓድ ውስጥ ተጥሎ አንበሳዎቹ አጥንቱን አድቀው ስገውን ቆራርጠው ይበሉታል አናብስ ተብሎ በወታደርና በንጉሱ በንጉሱ በናቡቀደነጾር ሲመለካቱት እነሱን ሊደንቃቸው የእግዚአብሔር ስራው እጹብ ድንቅ መንክር ግብሩ ሊባል አናብስት እግሩን ላሱለት አናብስት ጭራሽ ይተሻሹት ነበረ ዳንኤልን እንዲዳስሳቸው ጠጋ ብለው ልክ እንደወዳጅ ይጠጉት ይዳስሱት ነበረ ከላዩ ላይ ያለውን ነገር ሁሉ ምንም ነገር ስለለለ ሰውነቱን ሁሉ በመላሳቸው ይልሱት ነበር የግሩንትቢያ ትቢያ ሁሉ ይልሱ ነበረ ይህንን የሚያደርግ ነቢዩ ባለረአዩ ታዳ ዳንኤል ስለዚህ ዘመን ተናገረ ዳንኤል በናቡከደነጾር ዘመን ይህን ቤት ሲናገር ዛሬም ደግሞ ናቡከደነጾርን በመሰሉ ክፉም ወሬዎች ህዝቦች መካከል ዳንኤልን የመሰሉ አባቶቻችን አሉ ዝናና አይፈልጉም ሹመትም አያሻቸውም እግዚአብሔር አንዴ በመንፈስ ቅዱስ አክብሯቸዋልና የሚጠፋው የሚበሰብሰው የሚያልቀውና የሚደቀው ነገር አያስጎመቻቸውም ይልቅስ ሁል ጊዜ የሚረባቸውና የሚጠማቸው የእግዚአብሔርን ስም መጥራትና ማመስገን እግዚአብሔርን የተራቡትን ወንጌልን ያላወቁትን ሰዎች እየዞሩ ማስተማር በከተማው እና በአደባባዩ ማይክራፎን ይዞም አይደለም ይህን የሚያደርጉት በእግራቸው እየተጓዙ ከመንገድ ዳር እያደሩ እሾህ እየወጋቸው እንቅፋት እግራቸውን እያደማቸው በባዶ እግራቸው ይሄዳሉ እንጂ ያጌጠ ያማረ ልብስም አይለብሱም ደበሎ ይለብሳሉ የጣፈጠም አይበሉም የመረረውን ቅጠል ይበላሉ እንጂ ታዳ በእነዚህ አባቶቻችን ጸሎት ኢትዮጵያ እስካሁን አለች ቤተ አለች ነገም ሰላም የሚሆነው ትንሳይና ብርሃን የሚመጠው ለነዚህ ለደጋጎቹ አባቶቻችን እና እናቶቻችን ሲል እንጂ እግዚአብሔር ለኛ አይደለም አይ ይህ ጊዜ ሲሚመጣው ለኛ ለሃጣ ነው የጻርቃን ጸሎታቸው ሃጣን እድሜ ለነሳ ዘመለፈሳ አገኝተው ክብር እንዲያገኙ እግዚአብሔርን እንዲያመሰግኑ ቃጢያት ቆሻሻ ነጽተው በጽርቅ ብርሃን እንዲንሳፈፉ እንዲመላለሱ ነው እንጂ ስለዚህ እግዚአብሔር እኛን እድሜ እንዲሰጠን ከደግ ዘመን እንድንደርስ አባቶቻችን ይጸልያሉ ታዲያ አባቶቻችን ጸሎትም ስሙር ሆኖ ጊዜውም መልካም ሆኖ ፈጥኖ እንዲደርስልና እኛም የሚቻለንን ሁሉ ጸሎት ማድረግ አለብን ወደ እግዚአብሔር መቅረብ መቻል አለብን ንስሐ መግባት ስገውን ደግሞ መቀበል ታዲያ አባታችን ምላቸው አባገለው አባ ነብር በጓን በልቶ ይዟ ሲሄድ አረበስላሴ ተውተው ሲሉት ጣል አድርጎት ይሄዳል እባብ ግንጥ ባሉበት ሁሉ ይመጣል አባ ገለው አውቃቸዋለሁ እሳት እያነደዱ ሌሊት ሌላኛውን አለም ይመለከታሉ እንጨት የሚፈልጥላቸው ሳት የሚያነድላቸው ካለ አባ ገለው የዛን ጊዜ የሚናገሩት ነገር ይደቃል። ይህ ስሳትን እያዩ እንዴት ይናገራሉ ምናልባት ሊቁ አባህርያ ቁስ አብ ሳት ወልድ ሳት አዱ ህይወት ያለው ይሆን ብቻ ግን የእግዚአብሔር ስራ ወዳጭቅ ነው ጸበላት ማርያም ብዙ ነገር የዞሩ ቤተ ክርስቲያን በኋላ ከቤተ ክርስቲያኑ ምስራቅ ሰሜናዊ አቅጣጫ ወስደውኝ ብዙ ነገር አሳይተውኛል ብቻ ይደንቃል የአባታችን በረከታቸው ይድረሰን እና እሳቸውን መውሰድ እንችላለን በእኛ ዘመን ሌሎችም አባቶች አሉ ካሁን በፊትም በሰረውላችሁ ቪዲዮ የእናቶችን ታሪክ አስቀምጨላችኋለሁ ሌሎችም ደግሞ ለእኛ የሚያስፈልጉን እግዚአብሔር ለኛ እየሰጠን እኛ ግን ያልተረዳናቸው እነሱ ግን የሚጠብቁን ትላልቅ አባቶችን እግዚአብሔር በየቦታው አስቀምጦልናል ታዲያ እግዚአብሔር ወዳጁን ጠባቂ ነው እና እነዚህ እግዚአብሔር ወዳጆች በከንቱ ውዳሴ እንዳይጠለፉ እግዚአብሔር ይጠብቃቸዋል ህዝቡም ጠማማ ስለሆነ አይረዳም እናም እግዚአብሔር አምላክ የሚረዳና የሚረዳዳ ህዝብና መንግስት እግዚአብሔር እጅስጠን አሁን እኮ አመፀኛው መንግስት ብቻ አይደለም ህዝብም አማጭ ነው አመፀኛ እኮ ነው እኛም እኮ ነን በፊት የመንግስት አዋጅ ከተሰማ እሽ በጅ ንጉሥ ተብሏል አዋጅ ታውጇል ተብሎ ማንም አያቅማማ ሚስማማ ነበር እሽ ብሎ ይቀባል ነበረ ዛሬ ግን መንግስትም ቅሉል ነው ህዝቡም ቅሉል ነው ብቻ የሚያስጠላ ኑሮ ሆኗል የሀያና የውሻ ኑሮ አህያ ሲራገጥ ይኖራል ዘመኑን ውሻም ዘመኑን ሲነካከስ ይኖራል ህዝብና መንግስት እየተነካከሰ እየተራገጠ ነው ያለው ታዲያ ይሄ በእውነቱ ያሳዝናል እስከ መቼ ድረስ ንጹሐን ይወድቃሉ ንጹሐን እንደወጡ ይቀራሉ የሰው ልጅ በማንነቱ በብሔሩ ይሞታል ይገደላል ለመግደል ሲሆን ስም ይሰጡታል ገንዘቡን ለመውረስ ሲውሉ ግን ገንዘቡን ለመውረስ ብሔር አይሰጡትም ብሔር የሚሰጡት እሱን ለመግደል ሲሆን ብቻ ነው እና ክፉ ጊዜ ላይ ነው ያለ ነው ልናለቀስ ይገባል በእውነቱ ስለኛ ብለው በበረሃ ስለወደቁት አባቶቻችን ብሎ እግዚአብሔር በምህረቱ ይመልከተን ቸርነቱን ያደርግልና ይቅርታውን ይላክልን በምህረት አይኖቹ ሁሉ ጊዜ ይን በመላው ሆናችሁ እየተከታተላችሁን ያላችሁ በተለያየ የበረከት ሥራ እየተሳተፋችሁ ያላችሁት ወንድሞቼ በሙሉ በእውነት በልል እግዚአብሔር ስም አመሰግናችኋለሁ እግዚአብሔር ያክብርልኝ መብርሃን እግዚአብሔር ትነማርያም በነብስ ስጋ እየጠበቀች እድሜና ጸጋውን እያበዛችላችሁ እድሜ ለንስሐ ዘመን ለፍስሐ በምዛ ቃል አብዝት ከተባረከ ዘመን ደርሰን እግዚአብሔርን ለማመስገን ያብቃን በምድር በረከትን በሰማይ መንግስተ ሰማያትን ገነትን እግዚአብሔር ያወርስልኝ አያችሁት ወንድሞቼ መልካም ነገር የሚያደርጉ አባቶቻችን ሁሉ የተራቆቱና የተናቁ ናቸው በእግዚአብሔር ደግሞ ዘንድ የከበሩና የተወደዱ ናቸው መክበርና መወደዳቸው በእግዚአብሔር ዘንድ እንዴት ነው የተባለ እንደሆነ ጸሎታቸው ይሰማላቸዋል ልመና ሀዘናቸው ቅድመ እግዚአብሔር ይደርሳል ይሁን ያሉት ይሆንላቸዋል ልጆቻቸው ከተባረከ ዘመን ይደርሳሉ ዘራቸው የተባረከ ይሆናል ሽ ይሆናል የአብርሃምን ዘር እንደባረከ እግዚአብሔር የእነሱን ዘር የቅዱሳን ሰዎች ዘር እግዚአብሔር ይባርካል ከሰማይ መዓት ከምድር መቅሰፍት እየሰወረ ከደግ ዘመን እንዲደርሱ ያደርጋል ከታዘዘ መቅሰፍት ይታደጋል የደግ ሰው ስራው ይሄ ነው የክፉ ሰው ስራውስ ክፉ ሰውማ ዝናብ ሲመጣ በዚህ መጣ ተብሎ ሳይታወቅ በበረዶ እንዲጠፋ ማዕበል ነፋስ ተነስቶ መምጫ ሰዓቱ ሳይታወቅ አላርም ሳይቀጠር ነቃቅዶ እንዲወስድ አጠፋፉም እንደዚህ ነው በጎርፍም ሲጠፋ እንደዚህ ነው ታዳ መልካም ነገር አድርገን ለመዳን እግዚአብሔርን በቸርነቱ ተመልክተውን እኛም ንጹህ ልብና መልካም ልብ አግኝተን የእግዚአብሔር ወዳጅ ሆነን ከደግ ጊዜ ደርሰን እግዚአብሔርን እንድናመሰግን በእውነቱ የእግዚአብሔር አምላክ መልካም ፈቃዱ ይሆንልና ይህት ወንድሞቼ በተለያየ ቦታ በተለያየ ዓለም እንኖራለን ታዳ መኖራችን ጥሩ ነው ታዳ በምንኖርበት ዓለም ሁሉ የእግዚአብሔር መንግስት ገደብ የላትም እግዚአብሔር ከዚህ ቦታ አላ አይባልም። በምትኖርበት ቦታ ሁሉ በምትቀመጡበት ቦታ ሁሉ ፊታችሁን ወደ ምስራቅ መልሳችሁ ለእግዚአብሔር አመልክቱ እግዚአብሔር ሁል ጊዜ ልመናን ይሰማል ከዚህ ቦታ ነው ያለ አይባልም እግዚአብሔር በሁሉም አለም የሞላ ነው እኛ ብቻ ወደ እግዚአብሔር ልባችን እናቅርብ እንጂ ያም በተለያየ ሆናችሁ ኢትዮጵያን የምትናፍቁ እህት ወንድሞቼ በሙሉ እግዚአብሔር ልመና ጽሎታችሁን ሰምቷችሁ ለቅድስት ሀገር ኢትዮጵያ ያብቃችሁ አድባራቱ ገዳማቱን ተሳልማችሁ እግዚአብሔርን ለማመስገን ያብቃችሁ ላለው በተረፈ እግዚአብሔር ያክብርልኝ እናም እባብ የማይነድፋቸው ነቨር የማይበላቸው አባቶች እነዚህ ናቸው መጽሐፍ እባቡን በባብ ላይ በጊንጥ ላይ ቢረማመዱ የእግዚአብሔርን ወገኖች እንደማይነካቸው ይናገራል እባብ እና ጊንጥ መርዝ መቸም አይጠፋውም አንበሳም ያደቃል ነብርም ቢሆን እንደዛው ግን እግዚአብሔርን ገንዘብ ያደረገ ሰው በጸሎት የሚወጣ እና በጸሎት የሚገባ ህዝብ እነዚህ ሁሉ ቢታዘዙለት ቢገዙለት እንጂ የሚነካው የለም ታዲያ ይህንን ሁሉ ማድረግ የሚችለውን ስም እግዚአብሔር ሰጦናል እኛ የተሰጠንን መጠቀም ለምን አቃተን ተጠቅመን የአባቶቻችንን ቡራኪ እንድናገኝ እግዚአብሔር ይፍቀድልን እህት ወንድሞቼ መድኃኒት ከሩቅ አይደለም ከቅርብ ነው እናም እግዚአብሔር ተመስገን ብለን ውዳሴ ማርያም መድገም ዳዊት መድገም ያቅተናል ሂዳችሁ ሌላ ፕላኔት ላይ ስፈሮ አልተባልም እኮ ሱሪ ባንገት ያለን የለም ተመስገን ብላችሁ እግዚአብሔርን አመስግኑ ሰአ ሌለን ቅዱስ ትበሉ በሰማይ የምትኖር አባታችን ሆይ እያላችሁ ጸልዩ ይህንን ብታደርጉ አባቶቻችሁ እንዳደረጉት ነብር ሳይነካቸው እንደቀረ ጭራሽ እንደጠበቃቸው። አንበሳ እንድታዘዘላቸው እናንተን የሚጠብቃቸዋል አለ ለእናንተ የሚጨነቅ መሪ ስብእና ያለው የሰው ሰውነት ያለውን መሪ ከእግዚአብሔር ግን ዘንድ ታገኛላችሁ የአንድ ሆን ታዳ ያለመታከት በጾም በጸሎት መትጋት ያስፈልጋል የአባቶቻችን ጸሎት ከሁላችን ጋር ይሁን እግዚአብሔር ያክብርልኝ እንግዲህ ለዛሬ ያዘጋጀውላችሁ ቪዲዮ ይህንን ይመስል ነበረ ከቪዲዮ ጋር አብሬያቸው የቆየሁት እኔ ወንድማችሁ ያዕቆብ ዘዕል በረድ ይፈጠነ ነኝ በሌላ ቪዲዮ እስከምንገናኝ ድረስ ደህን አቆዩልኝ ይህ ቪዲዮ ደግሞ ለሁሉም እንዲዳረስ አጋሩት ከወደዳችሁት ደግሞ ላይክ አድርጉት በተረፈ ጊዜ አክብርልኝ አመሰግናለሁ ደህን አቆዩልኝ።